በቤንሻንጉል ጉሙዝ ክልል መተከል ዞን ካለፉት 2 አመታት ወዲህ ታጣቂዎች በሚያደርሱት ተደጋጋሚ ጥቃት በንጹሃን ህይወትና ንብረት ላይ የከፋ ጉዳት ሲደርስ ቆይቷል። ካንዶር በፊት ያስቸኳይ ጊዜ አዋጅ ታውጆ በዞኑ ካሉ 7 ወረዳዎች መካከል 5ቱ በኮማንድ ፖስት ስር ይገኛሉ። ከኢቲቪ ጋር ቆይታ የነበራቸው የ24ኛ ክፍለ ጦር የኦፕሬሽናል ምክትል አዛዥና የኮማንድ ፖስቱ አስተባባሪ ኮሎኔል ወርቅነህ ጉደታ መከላከያ ሰራዊቱ ከአካባቢው ማህበረሰብ ጋር በመተባበር በሰራው ስራ አሁን ላይ ዞኑ አንጻራዊ ሰላም ሰፍኖበታል ብለዋል። አሁን በዞኑ በፊት ከነበረው የተሻለ ነገር ነው ያለው። የተሻለ ነገር ነው ስል ያው በስራ ነው፣ ሌላ ዝም ብሎ የመጣ አይደለም። አንዱ ቅድም እንዳልኩ በአካባቢ ያለ ሽማግሌዎች በመያዝ ነው፣ በአካባቢ ያለ የሃይማኖት መሪዎች በመያዝ ነው። ስለዚህ ይሄ ነገር ትክክል እንዳልሆነ አብሮ የኖረ ህዝብ፣ አብሮ በችግር ጊዜ የሚገናኝ ህብረተሰብ ዛሬ ባልሆነ ፖለቲካ የተዛባ አመለካከት በመያዝ መጎዳዳት፣ መገዳደል፣ እንደዚህ አይነት ድርጊቶች አሉ። በጠላት የተወሰደ እርምጃ በጣም ዘግናኝ ነው። ያው ቀላል ሰው አይደለም እዛ ላይ ህይወቱ ያለፈው። ተመሳሳይ ዶሃን ዘባጉና ማንዱራ ወረዳ ላይም ተመሳሳይ ዶሃን ዘባጉና ቀበሌ ላይ የተከሰተው ክስተትም ያው ነው። ዞሮ ዞሮ ግን ይሄ ሁሉ ወደዚህ የሚያደርግ ያለው ምንድን ነው? ጠላት ወይ ደግሞ በአካባቢው የራሱ ፖለቲካ ይዞ የወጣ ኃይል ነው። በንጹሃን ዜጎች ላይ ሲፈጸም የነበረውን ተደጋጋሚ ጥቃት ሲያስተባብር የነበረው የሀገር ውስጥ ኃይል ይሁን እንጂ የተደራጀ መሳሪያ የታጠቀና ከውጭ አካላት ድጋፍ እንደተደረገለት ከተማረኩት ታጣቂዎችና የጦር መሳሪያዎች ለመረዳት መቻሉንም ኮሎኔል ወርቅነህ አስረድተዋል። የውጭ እጅ ያለበት እዚህ ሀገር ውስጥ ብቻም አይደለም፣ የሀገሩን ተወላጅ ተጠቅሞ ወጣቱን ከእሱ ጋር ከማሰለፍ አንጻር እንደዚህ አይነት ምልክቶች አሉ። ያው ከምንማርከው ከምንገላቸው ሰዎች መነሻ አድርገን ነው። ትጥቁንም ስናይ ያው የታጠቀው ኃይል አለ፣ የታጠቀ ኃይል ነው። ሰራዊቱ ብርድ ሳይል ዝናብ ሳይል ያው በረሃ ውስጥ ገብቶ ነው እየሰራ ያለው። ከዚህ ጋር መስራት ብቻም አይደለም መስዋዕትም እየከፈለ ማለት ነው። ለህዝብ ሲል ያው መስዋዕትነት እየከፈለ ነው። ታጣቂም ቡድኑ ለበርካታ ዓመታት በተለይም በቡለንና ዳንጉር በተሰኙ ወረዳዎች የመንግስት መዋቅርን በማፈራረስ የራሱን መዋቅር ዘርግቶ ሲንቀሳቀስ እንደነበርም ነው የተገለጸው። በዚህም ወጣቱን በተሳሳተ አመለካከት አሰልፎ መከላከያ ሰራዊቱን እስከ መግጠም ደርሶ እንደነበርና ሰራዊቱ በወሰደው እርምጃ በአጭር ጊዜ እነዚህን ቀበሌዎች ከታጣቂ ቡድኑ ሙሉ ለሙሉ ነፃ ማድረጉንም ኮሎኔል ወርቅነህ ጉደታ አብራርተዋል። ጠላት አለበት የተባለው ሰራዊቱ ስምሪት ወስዶ የኦፕሬሽኑን ስራ መስራት አለበት ተብሎ ይህ ስራ ያው ሰራዊቱ እየፈጸመ ነው ያለው። አሁንም ራሱ ከዛን ጊዜ ጀምሮ ያው ቅድም ያልኳቸው መንደሮች እነ ፔሪ፣ እነ ኦቢ፣ አይዋግን፣ እነ ድባጤ፣ እነ አይሲካ በነዚህ መስመር ነው ያለው እና ግዳጅ ውስጥ ነው ያለው። አሁን ያ ጠላት በርካታ ጠላት በቁጥሩ በርካታ የሆነ ጠላት እርምጃ ተወስዶበታል። በርካታ ትጥቆችም በእጃችን የገቡዋሉ። ዞኑ በኮማንድ ፖስት ስር ከሆነ ወዲህም በማንዱራና በዳንጉር ወረዳዎች በድምሩ የ27 ሰዎች ህይወት የጠፋበት ጥቃት ተፈጽሟል። ይሄ የሆነው መከላከያ ሰራዊት በሌሎች አካባቢዎች ግዳጅ ላይ በነበረበት ወቅት ባልታሰበ ሁኔታ እንደነበርና ከዚያ ወዲህ ምንም አይነት ጥቃት አለመፈጸሙንም አስረድተዋል። አሁን ላይ ያለው እቅድ ኮማንድ ፖስቱ የሶስት ወራት እድሜ ያለው ሲሆን ዞኑን ከጸጥታ ስጋት ነጻ የማድረግና ነዋሪዎች ራሳቸውን ከጥቃት እንዲከላከሉ ሚሊሻ መልምሎ የማሰልጠን ስራ እየተከናወነ ነው ተብሏል። ሚዛናዊ የሆነ የሚሊሻ አመላመል እንዲደረግ ይሄ አሁን እንደ አቅጣጫ ተሰጥቶ እየተሰራበት ነው ያለው። ስልጠናም ወስደው ስልጠናውን እያካሄዱ ናቸው ያሉት። ለኢቲቪ ዜና ተስፋዬ ጫኔ ነኝ ከመተከል ዞን ግልገል በለስ።